የትግራይ ሴቶች የእንስሳ ባህሪ በተላበሱ የፋሽስት አብይ አህመድ የኢሳያስ አፈወርቂ ሰራዊቶች እንዲደፈሩ በማድረግ ይህንን አረሜናዊ ድርጊትን እንደ ጦር መሳሪያ ተጠቅመውበታል ይህንን አሰቃቂ ድርጊት አጥብቀው የሚቃወሙና የትግራይ ህዝብ ህልውናውና ደህንነቱን ለማረጋገጥ እያደረገው ባለው ህዝባዊ ጦርነት ከህዝብ ጎን በመቆም ድምፅ በመሆን ከሚንቀሳቀሱ የዓለማችን ታዋቂ ሰዎች አንድ የሆኑት በአፍሪካ ቀንድ የፖለቲካ ተንታኝ ማርቲን ፕላውት ከትግራይ ቴሌቪዥን መቀለፎር ሳይት ጋር ባደረጉት ቆይታ The president of uh, Eritrea and the Prime Minister of, of Ethiopia, and those surrounding them, have actually launched a strategy of uh, mass rape and uh, sexual violence against the the, the women of. ትግራይ ኢሳያስ እና አብይ አህመድ የትግራይ ሴቶችን አሰቃቂ የሆነ ፀታዊ ጥቃት እንዲደርስባቸው አድርጓል ይህ የጦርነቱ አንድ አካል ነው ሴቶቹን መድፈር እንደ ጦር መሳሪያ ተጠቅመውበታል በሴቶች ላይ የፈጸሙት ግፍ ስታስወውም ይሰቀጥታል የትግራይ ናቶች በእነዚህ ወታደሮች በጅምላ ተደፍረው እንዲያረጉዝና ትግራዋይ ያልሆነ ልጅ ተወልዶ የትግራይ ዘር እንዲጠፋ በሚል ዘመቻ ሴቶች ተደፍረዋል ፋሽስት አብይ አህመድ በትግራይ ሰራዊት ከባድ ወታደራዊ ኪሳራ እንደገጠመው የሚናገሩት ማርቲን ፕላውት የትግራይ ህዝብ የህይወት መስዋዕትነት በመክፈል የጠላት ኃይል ሽንፈትን አሸክሞ ከአብዛኛው የትግራይ መሬት እንዲወጣ አድርጎታል አሁንም ወደፊት እየገሰገሰ ነው ሲሉ ይናገራሉ Military appears to have been very severely um, mauled by the Tigrayan forces. ም ና ሳ አብይ አህመድ በትግራይ ህዝባዊ ሰራዊት ወታደራዊና ሞራላዊ ሽንፈት ገጥሞታል የትግራይ ሰራዊት አሁንም እያደረገ ባለው ህዝባዊ ጦርነት የአብይ አህመድ ሰራዊት የአማራ ተስፋፊ ኃይል የኤርትራ ሰራዊቶች ተዋግቶ በማሸነፍ ከአብዛኛው የትግራይ መሬት እንዲወጡ አድርጓል ህዝቡ የተነሳበት ዓላማ ማሳካት አለብኝ ብሎ ተነስተል በእርግጠኝነትም መሬት ላይም እያደረገው ነው It seems as if the, the Tigrans have now uh, achieved a lot of what they set out to do. Where they are going, of course. የትግራይ ህዝብ ብቻውን ከፋሽስት አብይ አህመድ ና ከበርካታ የባዕድ ወራሪ ሰራዊቶች ጋር በክንዱ እየተዋጋ ድል እየተጎናጸፈ መጥተዋል የሚሉት ማርቲን ፕላውት አሁን ደግሞ የትግራይ ሰራዊት ከኦሮሞ ነጻነት ሰራዊት ጋር በጋራ ለመስራት ስምምነት መፈጸሙ ለህዝባቸው ለሚታገሉና ለመብታቸው ለማይደራደሩ ሌሎች የሀገሪቱ ህዝቦችም ጥሩ ብርታት እንደሚፈጥር ነው የሚናገሩት ትግሪ አ ስ ኤሪትሪን ሚ ኢን አሚሶማ ፎርስ አምራ እንደምናውቀው እስካሁን የትግራይ ህዝብ ብቻውን በክንዱ የአብይ አህመድ ሰራዊቶች የአማራ ተስፋፊ ኃይል የኤርትራ ሰራዊቶች እና የሶማሊያ ሰራዊቶች ጋር ገጥመው ህሉናቸውን ለማረጋገጥ ተዋግተዋል አሁንም ይህንን እየቀጠሉበት ይገኛሉ ስለዚህ የትግራይ ሰራዊት የፋሽት አብይ አህመድ እና ግብረ አበሮቹ ኃይል ለመደምሰስ ከኦሮሞ ነጻነት ሰራዊት ጋር በጋራ ለመስራት መስማማቱ በጣም ትክክለኛ ውሳኔ ነው በተለይ ለኦሮሞ ህዝብ ጥሩ ብርታት ይሆናል ለኦሮሞ ብቻም ሳይሆን የጋራ ጠላት የሆነውን ስርዓት ለማጥፋት ለሌሎች የሀገሪቱ ብሔር ብሔረሰቦችም ጥሩ እድል የፈጠረ ስምምነት ነው ንን ስ ሮማ ኒ አብይ አህመድ እንደተለመደው ከአረብ ኤምሬትስ ወታደራዊ ድጋፍ ለመለመን አስሬ ኳኳም የትግራይ ሰራዊት ለሀቅ እየታገለ ስከሆነ ድረስ በሰራዊቱ ላይ ምንም ተጽዕኖ አይፈጥርም ማርቲን ፕላውት በቆይታቸው የተናገሩት ቃል ነው